ሰላም እንዴት ናችሁ? ዛሬ ምንድን ነው የማሳያችሁ? በማንኛውም ቦታ ላይ ሆነን ኦንላይን ላይ ገንዘብ የምንሰራበትን አፕሊኬሽን ነው ማሳያችሁ ማለት ነው። አንድሮይድ ተጠቃሚ ከሆናችሁ በየትኛውም ቦታ ትራንስፖርት ላይ ቤታችሁ ቁጭ ብላችሁ የትም ቦታ ላይ ፌስቡክን ልክ እንደምትጠቀሙበት መንገድ ላይ ሆናችሁ፣ መዝናኛ ቦታ ላይ ሆናችሁ፣ የትኛውም ቦታ ላይ ሆናችሁ የምትጠቀሙበት አፕሊኬሽን ነው። ኦንላይን ላይ ኢንተርኔት አክሰሱ ካላችሁ በጣም አሪፍ አፕሊኬሽን ነው። እሱን ነው ማሳያችሁ ማለት ነው። በጣም ወሳኝ አፕሊኬሽን ነው። የትም ቦታ ላይ ነው ሆናችሁ የምትሰሩት፣ ቤታችሁ ቁጭ ብላችሁ፣ ማታ ላይ እንደዚሁ ተኝታችሁ ሊሆን ይችላል፣ መንገድ ላይ እየሄዳችሁ ሊሆን ይችላል፣ ትራንስፖርት ላይ ሊሆን ይችላል፣ ታክሲ ላይ፣ የትም ቦታ ላይ ሆናችሁ ስልካችሁን ከፍታችሁ የምትሰሩበት አፕሊኬሽን ነው ማለት ነው ማሳያችሁ። ስለዚህ እሱን ለመስራት መጀመሪያ አፕሊኬሽኑን ፕላይ ስቶር ውስጥ ነው የምናገኘው። ፕላይ ስቶር ውስጥ እንሄዳለን። ፕላይ ስቶር ውስጥ ስንሄድ ፕረሚስ ብለን እንጽፋለን ማለት ነው። ፕረሚስ ብለን ስንጽፍ ይመጣልናል። እሱን ዳውንሎድ ታደረጉታላችሁ። እዚህ ጋር ዳውንሎድ ኢንስቴል ታደረጉታላችሁ። እኔ ኦልሬዲ ኢንስቴል ስላረኩት ነው። እንደምታዩት እንደዚህ ነው የሚመስለው የአፕሊኬሽኑ ከአንድ ሚሊዮን በላይ ተጠቃሚ አለው ማለት ነው። እዚጋ ዳውንሎድ ያደርገው አንድ ሚሊዮን በላይ ነው ማለት ነው። እሱን ታወርዱታላችሁ ማለት ነው። እኔ ቀጥታ እዚው ላይ ኦፕን ላድርገውና ላሳያችሁ ማለት ነው። ይህን ለመስራት ግን በመጀመሪያ ሎኬሽኑን ማብራት አለባችሁ። ሎኬሽን ከሌለ አይሰራላችሁ ማለት ነው። ስለዚህ እንዴት ነው የምንሰራው የሚለውን እሱ ላይ እዚህ ጋር እንደምታዩት ሰርቬይ አለ፣ ሎኬት አለ። በሁለት ነገሮች ነው የምትሰሩት። ሰርቬይ ማለት ጥያቄ ይጠይቃችኋል፣ እሱን ጥያቄ ትመልሳላችሁ ማለት ነው። የሚጠይቃችሁን ጥያቄ አንድ ባንድ ትመልሳላችሁ። ለምሳሌ እኔ የሰራሁት እዚህ ጋር አለ 109 የሚል ብር አለ እዚህ ጋር። እኔ አሁን መቼ ትናንት ነው ምናምን በቅርብ ጊዜ ነው እኔም የጀመርኩት ማለት ነው። ስለዚህ እዚህ ጋር እንደምታዩት 109 ነጥብ ይላል። ስለዚህ ከዚህ ጋር እንደምታዩት ማርኬት ላይ ትገባላችሁ። ማርኬት የሚል አለ፣ እሱ ላይ ሰርቬይ የሚል አለ፣ ሎኬት የሚል አለ። ሎኬት ፎቶ አንስታችሁ ነው የምትልኩለት። የሚጠይቃችሁን ለምሳሌ ኮሌጅ ሊሆን ይችላል፣ ዩኒቨርሲቲ ሊሆን ይችላል፣ የገበያ ቦታ ሊሆን ይችላል። እሱን ይጠይቃችኋል፣ እሱን አንስታችሁ እንዲሁም የኤሌክትሪክ መብራት ላይ ሊሆን ይችላል፣ እሱን አንስታችሁ እዚያው ላይ አንስታችሁ ትልኩለታላችሁ ማለት ነው። በላካችሁለት 5 ብር ነው በአንድ ጥያቄ የሚሰጣችሁ። እንግዲህ እንደነገርኳችሁ አሁን ኦልሬዲ እኔ በዚህ ሰዓት ሎኬት ላይ የለም፣ ግን በየጊዜው በየደቂቃው እየገባችሁ ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ ሰርቬይ ላይም አለ፣ እሱ ላይም እንዴት ነው የምንሰራ የሚለውን እናያለን። ስለዚህ ላንጉጁን መቀየር ከፈለጋችሁ ሌላው ሴቲንግ ውስጥ ገባላችሁ። ሴቲንግ ውስጥ ገቡና እዚህ ጋር አፕ ላንጉጅ የሚል አለ፣ እሱ ላይ ክሊክ ስታደርጉት ያስመርጣችኋል። ለምሳሌ አማርኛ ከፈለጋችሁ እዚህ ጋር አማርኛ የሚል አለ፣ አማርኛ የሚለውን ክሊክ ታደርጋላችሁ ማለት ነው። ቼንጅ ትሉታላችሁ። ስለዚህ እንደምታዩት ይኸው ቀይሮታል ማለት ነው። የቅድሙን እንግሊዝኛ ነበር ቅድም ያያችሁት፣ አሁን ገበያ የሚላል። ቅድም ማርኬት የሚለው አሁን ገበያ የሚል ነው ማለት ነው። ስለዚህ በዚህ መንገድ በጣም አሪፍ አፕሊኬሽን ነው። የትም ቦታ ላይ ሆናችሁ የምትሰሩበት ነው። ፌስቡክ ላይ ምናምን ጊዜያችሁ ከምታጠፉ እዚህ ላይ ጊዜያችሁን ብታጠፉ አሪፍ ነው፣ ብር ታገኛላችሁ ማለት ነው። ስለዚህ በዚህ መንገድ መቀየር ትችላላችሁ ቋንቋውን ማለት ነው። ስለዚህ አሁን ቀጥታ ወደ እንዴት ነው የምንሰራው የሚለውን እሱ ላይ ገብተን እናያለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ እዚህ ጋር ስታርት ስለዋለው አሁን ጀምር የሚለውን የነካዋለው ማለት ነው። ሰርቬ የሚለው ላይ ነው እናንተ የምትገቡ። ስለዚህ አሁን ሰርች እያደረግ ነው። እዚህ ጋር እንደምታዩት ባሳለፍነው ወር በቤቶ ውስጥ በአብዛኛው ውሃ ያገኙ የነበረው ከየትኛው ነው ይላል። እዚህ ላይ እናንተ እንግዲህ የእናንተን ትመልሳላችሁ ማለት ነው። በጣም ቀላል ነው።
በየጊዜው ብዙ ጥያቄ ነው የሚጠይቃችሁ ማለት ነው። ቼክ ማድረግ ነው ከእናንተ የሚጠብቅባችሁ። ያው ሎኬሽን ከፍታችሁ እዚህ ጋር አሁንም እንደምታዩት ባሳለፍነው ወር በቤት ውስጥ በአብዛኛው ተጠቀሙበት የነበረው ውሃ የጥራት ደረጃ እንዴት ይገልጹታል ይላል ማለት ነው። የእናንተን የራሳችሁን መልስ ትመልሳላችሁ ማለት ነው። እዚህ ጋር እንደምታዩት ባሳለፍነው ወር በቤታችሁ ውስጥ ስትጠቀሙበት የነበረውን ውሃ ጥራት ለማሻሻል ጥረት ያደረጉ የቤተሰብ አባል ነበር ይላል። እዚህ ጋር እንደምታዩት እሺ፣ እንደዚህ ያደርጋችሁ እናንተ መመለስ ትችላላችሁ ማለት ነው። በጣም ቀላል ነው። ምንም ሲምፕል ነው። በየትኛውም ቦታ ላይ ሆናችሁ ኮኔክሽን ከፍታችሁ መስራት ትችላላችሁ ማለት ነው። በእንግሊዝኛም ከፈለጋችሁ አሁን ይህንን ቅድም እኔ ቋንቋውን ስለቀየርኩት ነው። እናንተ ቋንቋውን በምትፈልጉት ቋንቋ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ በጣም ወሳኝ የሆነ አፕሊኬሽን ነው ዛሬ ያሳዩችሁ ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ባሳለፍነው ወር ውስጥ ለተጠቀማችሁበት ውሃ እርስዎ ወይም የእርስዎ ቤተሰብ ክፍያ ፈጽመዋል ይላል። ከሆነ ወይም አይደለም ከሆነ እዚህ ላይ መመለስ ትችላላችሁ። እንግዲህ ቅድም እንዳልኳቸው ጥያቄው በየጊዜው በየቀኑ ይለያያል ማለት ነው። በየደቂቃው ይለያያል ማለት ነው የሚጠይቃችሁ ጥያቄ። ይህን ብቻ አይደለም፣ አሁን በኋላ አሳያችኋለሁ እንዴት የተለያየ ጥያቄ እንዴት እንደሚጠይቀን ማለት ነው። እኔ የመለስኩትን አንድ ባንድ አሳያችኋለሁ ማለት ነው። በየቀኑ በየደቂቃው ይለያያል ማለት ነው። ያው ሰርቬይ ነው የሚሰሩበት ያው አፕሊኬሽኑን ማለት ነው። በዚህ መንገድ እናንተ ፌስቡክ ላይ ብዙ ጊዜ ከምታጠፉ በዚህ አፕሊኬሽን ብር ብትሰሩ በጣም ወሳኝ ነው፣ ለእናንተ ይጠቅማል ብዬ ነው ይህን ቪዲዮ የሰራሁላችሁ ማለት ነው። ዩቲዩብ ቻናሌን ሳብስክራይብ ማድረግ እንዳትረሱ። አሁን ጨርሻለሁ ማለት ነው። እዚህ ጋ አቅርብ ይላል። እዚህ ከታች እንደምታዩት እሷን እነካታለሁ ማለት ነው። ጥያቄውን ጨርሻለሁ ማለት ነው። እንደዚህ እስከሚላችሁ ድረስ እናንተ ምላሽ መስጠት አለባችሁ ማለት ነው። ያው በእንግሊዝኛ ከፈለጋችሁ በእንግሊዝኛ ማድረግ ትችላላችሁ። አሁን እኔ ጨርሻለሁ አቅርብ የሚለውን። ስለዚህ ይህን ይመስላል ማለት ነው። ለጊዜውን ዛሬ አንድ እንትን ብቻ ነው ያገኘው። ትንሽ ቆይቼ ብገባውን ሌላ ጥያቄ አገኛለሁ ማለት ነው። ስለዚህ ይለያያል እንደ እንትኑ እንደ ጥያቄው። ለምሳሌ እኔ የሰራሁት እዚህ ጋ እንደምታዩት 109 ብር ይላል። ይህንን እንዴት ነው ማውጣት የሚቻል የሚለውን እሱንም ቪዲዮ ከፈለጋችሁ ሰራላችኋለሁ። ኮሜንት ላይ ጻፉልኝ አስተያየታችሁን። ሌላ የሚሰራላችሁ ቪዲዮ ካለ ሰራላችኋለሁ። ኮሜንት ላይ ጻፉልኝ ማለት ነው። እሺ እዚህ ጋር እንደምታዩት የተጠቀምኩበትን ነው አሁን እያሳየኋችሁ ያለሁት ማለት ነው። በጣም ብዙ ነው። ትራንስፖርት፣ መዝናኛ ይላል። የኮቪድ-19 ጥያቄዎች አሉ እዚህ ጋር የሰሯቸው እንደምታዩት። ስልጠና፣ ትምህርት፣ የንግድ ስራ፣ የጤና አጠባበቅ፣ በጣም ብዙ ጥያቄዎችን ይጠይቃቸዋል ማለት ነው። እኔ ለምሳሌ በየጊዜው የምሰራው ጥያቄ ነው ማለት ነው። ይሄ ብቻ አይደለም። ቅድም እንደነገርኳችሁ ፎቶ በማንሳት የምትልኩበት እሱ ደግሞ በጣም አሪፍ ነው። በጣም ብዙ ብር ነው እሱ የሚሰጣችሁ። እሱን አንስታችሁ ትልካላችሁ ማለት ነው። ማህበረሰብ እኩልነት፣ ማህበራዊ እኩልነት ይላል እዚጋ እንደምታዩት። የምግብ ዋስትና ይላል። ይህ አሁን በየጊዜው በየደቂቃው በየቀኑ የሚጠየቅ ነው። እናንተ አፕሊኬሽናችሁን እየከፍታችሁ ቼክ ማድረግ ነው። ኮኔክሽን ከፍታችሁ ዋይፋይ የምትጠቀም ከሆነ በዋይፋይ እንዲሁም በዳታችሁ ከፍታችሁ በቀላሉ መሰራት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አሁን ይሄ የሰራሁት ነው ማለት ነው።
ስለዚህ በጣም አሪፍ ነው። ሳብስክራይብ ማድረግ እንዳትረሱ። ስለተከታተላችሁ አመሰግናለሁ።